ጤና ይስጥልኝ ተመልካቾቼ እንዴት ናችሁ? እኔ ደህና ነኝ እግዚአብሔር ይመስገን። ዛሬ ደግሞ ቀለል ያለ የመኮሮኒና የቦለቄ ሰላጣ እንሰራለን። እዚህ ጋር አዘጋጅቻለሁኝ። ቦለቄን ቀቅያለሁ። እዚህ ጋር ቀይ ቦለቄና ነጭ ቦለቄ አለኝ። አንድ ኩባያ የሚያክል ቀቅያዋለሁኝ። ያው ማታ ዘፍዝፈን ነው የምናድረው ጠዋት ለመቀቀል። እኔ ሬዲ አድርጌ አዘጋጅቼ ቀቅዬን የመጣሁት። እዚህ ጋር ፓስታ ማነው መኮሮኒ ትንሽ መኮሮኒ አለኝ። አንድ ሳህን መኮሮኒ አለኝ። እዚህ ጋር አንድ ካሮት እና አንድ ድንች እናንተ መቀቀል ትችላላችሁ። እኔ ጠብሼው ነው መቀቀልም ይቻላል። እዚህ ጋር ቃሪያ አለኝ፣ የፈረንጅ ቃሪያ በከለር አለኝ። እዚህ ጋር ቀይ ሽንኩርት አለኝ፣ አንድ ቀይ ሽንኩርት። እዚህ ጋር ቅመማ ቅመሞች ደግሞ አንድ ሻይ ማንኪያ ግማሽ ሻይ ማንኪያ ኮረሪማ፣ ግማሽ ሻይ ማንኪያ እርድ፣ ግማሽ ሻይ ማንኪያ በርበሬና ትንሽዬ ጨው እና ትንሽዬ ዝንጅብልና ነጭ ሽንኩርት እንደዛው ግማሽ ሻይ ማንኪያ የሚያክል አለኝ ማለት ነው። እኔ የምሰራው ትንሽ ስለሆነ ነው። እናንተ ደግሞ በዛ ካረጋችሁት መጠኑንም የቅመማችሁንም የሽንኩርታችሁንም በዛ ማድረግ ማለት ነው። እዚህ ጋር ዘይት አለኝ። መጥበሻዬን ያግያለሁኝ። ዘይታችን መጥበሻችን ላይ እናረጋለን። ትንሽ ዘይት እናረጋለን። ሁሉም ነገር የተቀቀለ ስለሆነ ሬዲ ነው። ቀላል ነው፣ ማደበላለቅ ነው አሁን ማለት ነው። ዘይታችንን ጋለ ሲልልን ሽንኩርታችንን እንደዚህ ጨምረን ጥብስ እናረጋለን። እንደዚህ ትንሽ ጥብስ ካለልን በኋላ ያርግናትን ሽንኩርትና ዝንጅብላችን እናርገን ምንም እንዲጠበስ እናረጋለን። ሁሉ ነገራችንን ቀጥለን ስናዘጋጀን ቀላል ነው። ድብልቅልቅ ማድረግ ነው። ጠበስ አድርጎ ማደበላለቅ። በጣም ጣፋጭ ሰላጣ ነው። ቀለል ያለ ምሳም ሊሆን ይችላል። ቃሪያችንን እንጨምራለን። ትንሽ ጠበስ ካደረግን በኋላ ባለን ከለር መጠቀም እንችላለን። ያን ቃሪያ የፈረንጅ ቃሪያ እሱንም እንደዚህ ትንሽ ሞቅ እናደርጋለን። ትንሽ ጠበስ ካደረግነው በኋላ እዚህ ጋር ያዘጋጀነው እርድና በርበሬ ኮረሪማችን እርድና በርበሬውን ስናደርግ በጣም የሚያምር ከለር ይሰጠናል። ቆንጆ ነው። እንደዚህ በደንብ ካደባለቅነው በኋላ ቦለቄያችንን ነው የምንጨምረው። ቦለቄያችንን እንጨምራለን እናዋህደዋለን። ዋው ከለሩ ራሱ በጣም ነው የሚያምረው። ቦለቄያችንን አስገብተን ጠበስ ካረግን በኋላ የጠበስነውን ወይ የቀቀልነውን ድንችና ካሮታችንን ጨምርና እሱን እናደባልቃለን። እንደዚህ ካደባለቅን በኋላ አሁንም የቀቀልነው መኮሮኒ ጨምረን ደግሞ እናደባልቃለን። እንደዚህ መኮሮኒያችንን ጨምረን ደብለቅ እናደርግና በዛችን እናጠፋለን። አጥፍተን ለገበታ እናቀርባለን ማለት ነው።
በዚህ መልኩ አደባልቄ ጋዜና አጥፍቻለሁኝ። አሁን ጋዜና አጥፍቻለሁ። ለገበታ አቅርበን የምናየው ይሆናል። በጣም ቀላል ስራ ነው። እሺ ተመልካቾቼ በዚህ መልኩ አቅርቤያለሁ። ልዩ የሆነ ሰላጣ ነው። በጣም ቀላል ነው። ሁሉ ነገር ቀቅለን ካዘጋጀን ድብልቅ ማድረግ ነው። ብዙም አያስቸግርም። ከዛ ላይ ጤናማ ምግብ ነው። እንደምትወዱት ተስፋ አደርጋለሁኝ። ከወደዳችሁት ለሌላ ሼር አድርጉ፣ ለሌሎች ሼር አድርጉ፣ ሰብስክራይብ አድርጉ፣ ላይክ አድርጉ። በሌላ ቪዲዮ እስከምንገናኝ ድረስ እግዚአብሔር በያለንበት ይጠብቀን፣ አገራችንን ሰላም ያደርግልን። ሰላም ሁኑ። ቻው ቻው ባይ